We're back with another video. በዛሬ ቪዲዮአችን ላይ more like you know POV drive ነው ማሳያችሁ just እናንተ እንድትመሰጡ ምናምን ነው ማለት ነው። በአሁኑ GoPro hopefully like ሁሉ ነገር ይታያል ያስባለሁ። Let's do our start. Okay. Hopefully traffic አይኖርም guys like cuz እኔ በይሳት ምን ቀን ነው ዛሬ ቅዳሜ ቀን ነው so ቅዳሜ obviously like ብዙ ሰዎች ቤታቸው ነው የሚሆኑት ምናምን ክላስ የለም so highway ላይ ስንገባ hopefully like ያን ያህል traffic አይኖርም so like boring እንዳው ማለት ነው እቺና አብራት እንዲታያችሁ ዳሽቦርዱ በደንብ guys እኔ የምኖርበት ስቴት ከዚህ ተናግሬያለሁ ከዚህ ቪዲዮ ላይ ካያችሁት አሪፍ ሮድ አልፎ ነው ያለም ማለት ነው like ይሰሩታል ከዛ መልሶ ይበላሻል ማለት ነው ያ የተወሰነ ነውና መኪናውን like በደንብ ለመንዳት ሞክራለሁ ከዛ አሁን like እንደምታዩት ከሆነ የኦይል ቴምፕሬቸሩ like you know medium ላይ ነው ገና ወደ cold area ያለው መኪና like you know high rev ማድረግ ምናምን ጥሩ አይደለም like መኪናው ከተነሳ በኋላ የተወሰነ ሰዓት መንዳት ምሮ ይባል በአማርኛ ማሟሸት ነው ያለባችሁ I think that's a good word as you know excuse me ዳውንሺፍት እናደርጋለን ዳውንሺፍት እንዴት እንደሚደረግ ነው ማወቅ የምትፈልጉ ሰዎች I'm gonna make a video soon okay like ማኑዋል እንዴት እንደሚነዳ ምናምን እኮ ነው ከሚገርመኝ እኮ በቅዳሜ ምድር ራሱ ትራፊክ አለ bro like oh bro come on now look የሚታያችሁ ከሆነ bro 40-minute drive okay it's okay guys it's okay we're gonna make it more fun እናደርገዋለን የሆነ ክፍተት ስናገኝ መኪናዋን ትንሽ ገፋ እያደረግናት ብላይንድ ስፖት ባይገርማችሁ የዚህ መኪና አንድ ኮን የምትሉት ላይ ካላ ጥሩ ያለው ነገር ብላይንድ ስፖቱ like you guys make sure always like you know ቼክ ማድረጋችሁ እኔ I use this ባለ መኪና መስታወት ማየቻውንም ሁሉም ነው የምጠቀመው ማለት ነው ጋይዞች still in traffic መስኮቱን ዝግ አድርጌዋለሁ እንትን ሊበረ The Porsche? That's a Porsche, right, guys? I'm not tripping. This is fire, guys. Oh, this is so beautiful. ይሄን መኪና እየተከተለ ነው ከዚህ በኋላ አልጠጋም ምክንያቱም ማለት ነው ይሄን መኪና መታው ማለት ኢንሹራንስ በእርግጠኝነት ቡሊ ነው የሚያደርገኝ ነው አናቀህ ነው የሚለው ማለት ከበራ እናደርገው ይክሩኛል በእርግጠኝነት ለዚህ ነው ማለት ነው መኪና መንዳት ደስ የሚለኝ You guys are only like driving like ሁሉ ነገራችሁ engage ስለሚያደርግ ከመኪናው ጋር ያን ያህል ቻንስ አታገኙም ስልካችሁ ጋር ለመሆኑ ፊት ለፊታችን BMW 2 ሲሪስ አለ 220i Beamer right here guys Beamer fan boys በጣም ብዙ አላችሁ so I'm gonna follow this car for you guys this fire car pop ያረጋለን ነው probably man yes sir ግን ይሄ መኪና they are like so good on ኮርነር ላይ ሲሆን በጣም ምርጥ ናቸው እና አሪፍ ታየር ምናምን ግሪፕ ስላለኝ like ታየሪ ዋይድ ነው ስቶክ አይደለም ከካምፓኒው ሲመጣ ያለው ታየር አለ አሁን ምን አለው አሮን ስለዚህ መኪና ከነገርኳችሁ Subaru BRZ ጋዞች አሮን ይሄ ሜሽን ከዚህ ታርጌው እንደማቅና እንደማላቅ
ይሄ አሁን የምነዳው BRZ ሎው RPM ላይ ያን ያህል ኪክ አይኖራቸውም ማለት ነው። ግን 6000 RPM ካለፉ በኋላ ላይክ ነው ቶርክ ዲፕ አለ ላይክ እዚህ 4000 3000 አካባቢ ያን ያህል አላ ኪክ አይኖረውም። ግን 6000 ላይክ 6000 RPM ካለፈ በኋላ መኪናው ሞር ኪክ ይኖረዋል። በአንዱ ለሞዲፊኬሽን መቀየር የሚችሉ ነገራቸው በሚገርም ሁኔታ ዛሬ ራሱ ቼክ እያደረኩ ነበር እቃ ለመግዛት ምናምን በአጀሳው the price and I say wait let me wait like እስኪረክሱ ወይ ምናምን ወይ ከሰው ላይ እስካገኛቸው ብዬ ሴል ያስኪወጡ ምናምን ብዙ ጊዜ ልክ እነዚህ የመኪና ሞዲፋይ የምታደርጉባቸው እቃዎች ኦን ሴል ይወጣሉና so it's better like to wait ልክ እንደዛ ይሳለ ድምፁ hopefully ይሰማል guys። ከዚህ በፊት GoPro ማይክ የለውም ነበር። አሁን ማይክ ሁሉም ነገር አሪፍ እየሰራ ነው ብዬ አስባለሁ። አንድ ማይክ ብቻ ነው የገጠምኩት መኪ hopefully ይሰማል። ማይሰማ ከሆነ ችግር ሌላ ቪዲዮ ሰራለበት hopefully ይሰማል። እኔ በጣም የሚመችኝ በግራ ሃይዌይ ላይ በቃ ፈታ እያሉ የሚሄዱ ሰዎች ምናምን በቃ የለ አቁሜ ወርጄ ራሱ ላይክ ነው የሴፍቲ ሽልማት በሸልማቸው ደስ ነው የሚለኝ በጣም። ኤክስትራ ቲፕ ልንገራችሁ። ብዙ ጊዜ ኢትዮጵያ ውስጥ የማያችሁ ሹፌሮች የሚያደርጉ ነው። መኪና ስነዱ እጃችሁ ማርሽ ላይ ማድረግ ግዴታ ነው። ልክ እንዲህ ጫን ብሎ ልክ እንዲህ ጦር አለ ለመኪናው ላይክ ጊሩ ላይ ሞር ጫና እያሳደራችሁ ነው ማለት ነው። ልክ እንደዚህ ስታደርጉ እጃችሁ እንዲህ ቁጭ አድርጋችሁ ስነዱ ማለት ነው። so it's better just to put it like beside like this or like this unless you guys are shifting. so shift እያደረጋችሁ ካልሆነ just እጃችሁ መሬት ላይ ማድረግ ይቻላል more safety። በቀጣይ ቪዲዮ ላይ ወደ ሲቲ ሄጄ I'm gonna show you like ድባቡ ምናምን ይሄ ቪዲዮ ልክ እንደ ቀምሻ ማየት ይቻላል። ወይ ደግሞ የቡና ቁርስ ማለት ይቻላል። የቡና ቁርስ ወይ ፖስት አድርገው ባራ ልክ እንደዛ እናደርጋለን። ወደ ማታ ወደ አፕታውን ሄጄ ምናምን I'm gonna show you like the vibe እንደሚመስል በማታ ምናምን like we call that you know late night drive or something ልክ እንደዛ እናደርግና just let me know ብቻ የምትፈልጉት ነገር አሳውቁኝ እኔ so I can make the video for you guys። ልክ እንደዛ ቪዲዮ የምትወዱ ከሆነ just let me know. I really enjoy doing this kind of stuff because even ካሜራ ሳላደርግ ራሱ አለ GoPro የምሰራው ስራ ነው። Okay guys, የዛሬ ቪዲዮአችን ይመስላል። hopefully pure view enjoy አድርጋችሁታል ብዬ አስባለሁ። ዴስቲኔሽን ይደርሻለሁ እንደምታዩት። በቀጣይ ቪዲዮ ላይ ማታ ናይት ቫይብ ምናምን እያሳየኋችሁ ነው pure drive የምሰራው። እስከዛ እስከማገኛችሁ ይመቻችሁ። አሁን ካሜራው ጥራቱ አሪፍ እንደሆነ ንገሩኝ። just give me feedback so I can use this አልፎ ግን አሪፍ አይመስለኝም ለፖይንት ኦፍ ቪው ግን ለማስመሰጥ ምናምን ግን አሪፍ ነው። do the job and thank you guys, appreciate you all.